ተመልካቾቻችን በመከታተል ላይ የምትገኙት የዋዜማውን የሆራ አርሲዴ በሚከበርበት የቢሾፍቱ ከተማ አንዱ ሐይቅ ላይ ሆነን ነው በቀጥታ ስርጭት ወደ እናንተ ዜናዎችን እያደረስን የምንገኘው። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ እንግዶች እዚህ በሚገኙበት ወቅት በሚኖራቸው ቆይታ ሁሉ ተደስተው እንዲሄዱ ለማድረግ የእንግዳ መቀበያ ስፍራዎችና ሆቴሎች የተለየ ዝግጅት ለማድረጋቸው ባልደረባችን ሀምራይት ብርሃኑ በተከታዩ ዘገባ ታስቃኝናለች። አመሰግናለሁ። ለመላው የኦሮሞ ሕዝብ እንደዚሁም ኢትዮጵያውያን ለምስጋና ቀን ለሆነው የኢሬቻ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁኝ። እንግዲህ በነገው ዕለት ለሚከበረው የሆራ አርሰዴ የኢሬቻ በዓልን ለመታደም ለሚመጡ ከተማዋ ዝግጅቷን አጠናቃለች። በተለይም ሆቴሎቿና ሪዞርቶቿ አልጋዎቻቸው ተይዘዋል ሙሉ በሙሉ ማለት ነው። እንደዚሁም ደግሞ በነገው ዕለት በጎዳናዎች ላይ የውሃና የምግብ አገልግሎት የሚሰጡ ተቋማትና ግለሰቦች እንደዚሁ ዝግጅታቸውን አጠናቀዋል። ነገው ዕለት በርካታ የህዝብ ቁጥር የሚታደም በመሆኑ በሙቀትና በተለያዩ ነገሮች ጤናቸው ለሚታወክ ዜጎች ጊዜያዊ የሕክምና ጣቢያዎች በየጎዳናዎች ላይ ተዘጋጅተዋል ማለት ነው። አሁን ከዚህ ሰዓት ጀምሮ የሆረ ፊንፊኔን የኢሬቻ በዓልን አክብረው ወደዚህ ወደ ቢሾፍቱ የተለያዩ እንግዶች እየገቡ ነው የሚገኙት። ዛሬ የዋዜማ ቀን ነው። የቢሾፍቱ ከተማ እምር ድምቅ የምትልበት ቀን ነውና ይህንን ሁነቶች የተለያዩ ባህላዊ ጭፈራዎችና የተለያዩ ገበያዎችም ይኖራሉ። ከሌሎች አካባቢ የመጡ ህዝቦችም ደግሞ የራሳቸውን ባህልና ጭፈራዎችን ከዛሬ ጀምሮ ነው የሚያሳዩትና እነዚህን ሁነቶች እኔን ጨምሮ ሌሎች ባልደረቦቻችን ከዚህ ከቢሾፍቱ ከተለያዩ አቅጣጫዎች ሆነን ወደ እናንተ መረጃዎችን የምናደርስ ይሆናል። አመሰግናለሁ። እንግዲህ በዚህ የኢሬቻ በዓል ላይ ለመታደም ከተለያዩ የሀገሪቱ አካባቢዎች በርካታ እንግዶች ወደ ቢሾፍቱ ከተማ እየገቡ ነው የሚገኙት። በዚህ በቢሾፍቱ ከተማም የተለየ የበዓል ድባብ እንዳለ የሚያሳዩ እንቅስቃሴዎች ይታያሉና ይህን በተመለከተ ተጨማሪ መረጃዎች ሊያደርሰን ባልደረባችን መለሰ አምዴ በቀጥታ መስመራችን ላይ ነው የሚገኘው። መለሰ እንደምን ውለሃል? እስቲ የቢሾፍቱ ከተማ የዋዜማ ድባቡ ምን ይመስላል? እንቅስቃሴውን እንዴት ታዘብከው? የሚትልም ቢኖሩን ብታደርሰን። አመሰግናለሁ ምስክር። እንግዲህ በዛሬው የኢሬቻ በዓልን ተከትሎ ነገ ደግሞ ለሚከበረው የሆራ አርሰዴ በዚህ በቢሾፍቱ የሚከበረውን ኢሬቻ ለማክበር ከሆራ ፊንፊኔ በቀጥታ በዓሉን ያከበሩ ሰዎች ወደዚህ ወደ ቢሾፍቱ እየገቡ ነው የሚገኙት። በቢሾፍቱ በሚገቡ ሰዓትም በርካታ የተቆጣጣሪ ባለድርሻ አካላት ወይም ደግሞ የጸጥታና የሲቪል ግብረ ኃይሎች በተለያዩ አካባቢዎች ህዝቡን በመፈተሽ በዓሉን እንዲያከብር ወደ ከተማው እንዲገባ እያደረጉ ነው የሚገኙት። ከዚህ ባሻገርም በከተማው የተለያዩ ዝግጅቶች እየተከናወኑ ነው የሚገኙ። ከነዚህ መካከልም የተለያዩ በዓሉን የሚያሳዩ ኮንሰርቶች፣ ዝግጅቶች፣ የበዓል አልባሳት ግብይቶች እንዲሁም ደግሞ ነገ በዓሉ በድምቀት ተከብሮ እንዲጠናቀቅ የቀይ መስቀል ማህበርን ጨምሮ ሌሎች የድጋፍና እርዳታ የሚሰጡ ተቋማት ጭምር ዝግጁ ሆነዋል። በዓሉ ነገ በተሳካ ሁኔታ እንዲጠናቀቅም የቢሾፍቱ ከተማ አስተዳደር ከቀደም ብሎ ዝግጅት ሲያደርግ ቆይቷል። ለዚህም ሰዎች በተሳካ ሁኔታ በከተማ ውስጥ እንቅስቃሴ እንዲያደርጉ የጸጥታ ሁኔታ አስተማማኝ እንዲሆን ከፌዴራል እንዲሁም ደግሞ ከክልልና ከከተማ አስተዳደሩ ግብረ ኃይል ጋር በመሆን የተለያዩ የፍተሻ እንዲሁም ደግሞ የቁጥጥር ስራዎችን ሲሰሩ ቆይተዋል። በዛሬ ዕለትም ከተፈቀደላቸው ተሽከርካሪዎች ባሻገር ከዚህ ከተማ ውስጥ የትኛውም የአሽከርካሪ እንቅስቃሴ ነጻ እንዲሆን ተደርጓል። በአሁኑ ሰዓትም ቢሾፍቱ ከተማ ከሰው እንቅስቃሴ ባሻገር ሌላ ምንም አይነት የተሽከርካሪ እንቅስቃሴ እየተደረገባት አይገኝም። የሆረ ፊንፊኔን አክብረው ወደ ቢሾፍቱ እየገቡ ያሉ ሰዎችም አስፈላጊውን ፍተሻ በማድረግ ወደ ቢሾፍቱ እየገቡ ነው የሚገኙት። በነገው ዕለት ለሚካሄደው በዓል የከተማ አስተዳደሩ ከጸጥታ መዋቅር ጋር ሆኖ የሚያስፈልገውን ዝግጅት ካጠናቀቀ በኋላ በአሁኑ ሰዓት የፍተሻ ስራው እየተከናወነና ከተሽከርካሪ እንቅስቃሴ ውጭ የሆነ የከተማ ሁኔታ ነው እየተመለከትን የምንገኘው ማለት ነው። ሁሉም የሚያስፈልገውን ዝግጅት ካጠናቀቀ በኋላ በቀጣይ የሚኖረው ዝግጅት የከተማ አስተዳደሩ የሚያስፈልገውን የሆቴል እንዲሁም የሎጂስቲክስ ሌሎች አስፈላጊ ነገሮችን አሟልቶ አጠናቋል ማለት ነው። ነገ በዚህ አካባቢ ላይ በሚሊዮን የሚቆጠር የህብረተሰብ ክፍል በመምጣት የሆረ አርሰዴ ኢሬቻን ይታደማል ማለት ነው። ይህም በሰላም እንዲጠናቀቅ በቂ ዝግጅት በአሁኑ ሰዓት ተደርጓል። የአልባሳት ልብሶች ግብይት
በተለያዩ ስፍራዎች ተከናውኗል። የእንግዳ መቀበያ ስፍራዎችን ተሰናድቷል። እንዲሁም ደግሞ የእርዳታ ተቋማት ከየመስቀልን ጨምሮ የሚያስፈልገውን ዝግጅት አጠናቋል ማለት ነው። ነገ የምስጋና በዓል በታላቁ የኦሮሞ ህዝብ እንዲሁም ደግሞ ሌሎች ብሔር ብሔረሰቦች የሚታደሙበት የኢሬቻ የምስጋና የ2016 በዓል በተሳካ ሁኔታ እንዲጠናቀቅ አስፈላጊው ዝግጅት ቀድሞ ተደርጓል። እንግዶችም በዚህ ስፍራ ላይ በመታደም ላይ ነው የሚገኙት። የኢትዮጵያ ቴሌቪዥንም ይህን እውነት በቀጥታ ለተመልካቾች የሚያደርስ ነው የሚሆነው። በአሁኑ ሰዓት የቢሾፍቱ ከተማ እንቅስቃሴ በዚህ ደረጃ ላይ ይገኛል።